አይችልም ማን አሁን እኮ አደረኩ የመንግስት አባል ሆንክ እኮ መንሱር አብታም ነኝ አባልነት አይደለም የማየው ነገር ስላለ ነው አገሪቷ ላይ መንሱር እኔ እናንተ ስለ ሰው ነው ማውራት ያለብን ለምን ካድሬ ትሆናለህ ይሄን ይሄ ካድሬነት ነው እንዴ እኮ ካድሬነት አይደለም ወይ በመሳሪያ አጥሉት ማለት አንተ ባለ ስልጣን ነው ወይ አንተ ማን ነህ እንደዚህ ብለህ ምታወራው ተራብታም አይደለም ባለ ስልጣንነት አይደለም ጅቦ ይሄ ሪያሊቲውን ሰውም እንዲያክ ስለመፈልግ ነው የሰው ልጅ ቀባሪ አጥቶ አስፋልት ላይ ከመቶ በላይ ወጣቶች ተዝረክርከው ውሻ እየበላቸው ይሄንን እንደማየት የሚያም ነገር አለ እዚህ ኢትዮጵያ ውስጥ ምን ይጠቅመናል ይሄን ነገር ጂቦ ያለፈ እኮ ኦልሬዲ አልፏል ከዚህ በኋላ እንዳይደገም ትናንት እኮ ነው ይሄ ትናንት እናውራ አሁን ስለ አዲስ አበባ ብልጽግና ሳይሆን ማውራት ያለብህ ጎጃም ላይ አይታችኋል ወጣቶች ቪዲዮ ላይ ተዋል አላየሁም እንደዚያን ነገር ለምን አያለው ነው ይፈራለሁ በጣም ያን መንሱር በጣም እውነት በጣም ይሄ ታዲያ ምን ይጠቅመናል ንገረኝ ምን ይጠቅመናል መቆም የለበትም አንተ ካላስቆም ግን እኔ ካላስቆም 1203 ስለ አዲስ አበባ እኮ ስለ ሰው ልጅ አልተሰማ ልታወራውን ፈቃደኛ አይደለም አሁን ጎጃም ላይ በአይን አይቷል ያወራው ነው እኮ ለምን ፈቃደኛ አይደለም ከመቶ በላይ ወጣቶች ተረሽነው አስፋልት ላይ ተጥለው ውሻ እየበላቸው እንዴት ስለ አዲስ አበባ ብልጽግና ታወራኛለህ እሺ ምን አለበት ይሄን ብናቆም ይሄ ነው እውነቱን መኖር መንሱር ጀማል ወይ ይሄ ነው እውነቱን ይቆራል ስሜታዊ አትሁን እናቴ ስሜታዊ ሆንኩ ይራጋን ስሜታዊ አትሁን እናቴ ስሜታዊ ሆንኩ ነገሮቹ ለምን ታጋግላለ? ስለ ሰው ልጅ መሞት ማጋገል ነው መንሱር ጀማል ስለ ሰው ልጅ መሞት እውነት ነው ሰው መሞት የለበትም አድዋ ተመረቀ አዲስ አበባ ሰላም አይሻለንም ወይ ሰላም አይሻለንም ወይ ምንድን ነው የሚጠቅመው መንሱር ጀማል አዲስ አበባ በለጸገች አዲስ አበባን አይታችሁታል ፓርኩ ምናምን ትለኛለህ ለእኔ ይሄ ምንም ድንቡል የጥፍር ቆሻሻ ያክል ስሜት አይሰማኝም ስለ አዲስ አበባ መጽዳት ስለ አዲስ አበባ ፓርክ መገንባት መቶ ሰው በሚገደልበት ሀገር በሚረሸንበት ሬሳ ውሻ በሚበላው ሀገር ላይ እየኖር ጅብ እየበላው እንዴት ነው እኔ ስለ አዲስ አበባ ፓርክ ማወር ሸናውም እንዳይበዛ መቆም አለበት ነገር ግን ጭራሽ እንዳይበዛ ማቆም ለምን አይቻልም አሁን ለምን አይቻልም እኔ እናንተ ተራሶች እውነት ተራሶ ከሆንክ የመንግስት እጅ ከሌለብን እኔ እናንተ መንግስትን ከተቃወምን ነው ወደ ድርድር የሚመጣው መንግስትን እኮ ማስፈራራት አለብን እኛ አይደል እንዴ እቻለ የነገርኩት ነው እኮ መንሱሬ መጀመሪያ የሰው ልጅ ሞትን እንደ ሰው ሙስሊምም ነህ አይደለ ከዚህ በላይ መቃወም አለ ይኸው የነገርኩህ ነው እኮ መንሱሬ ሰው ሲቃወም እንደዛ አይደለም አንተ እኮ መንግስት የሰራውን ነገር ከፍ እያረክ እያወራ ስለ ሰው ልጅ ሞት ስትጠየቅ እኮ በጣም የሆነ ይደራደሩ የምትል ሰው እኮ ነህ አሁን ፋኖን የሚያክል ፕሮፋይል ስም ይዘ ሌባ ስትል አይከብድህም ለአንተ ፕሮፋይል ስም ይዘ ሌባ ስትል አይከብድህም ለአንተ ለምንድን ነው ግን ሰው የሆነ ትንሽ ነገር ተሳክቶለት መኖር ሲጀምር እየኖርኩ ነው አምላክ ይመስገን እየሰራው ነው ሲል ከፖለቲካ ከምናምን ጋር የምናጠጋጋው ያን ሰው ዋይ ቴል ሚ ሌብነት እነዚህን ቦታ መስጠት አልነበረም ሀናን ዩአር ሙስሊም እነዚህን ቦታ መስጠት ደግሞ እስልምና ሽፋን ሊሆን አይችልም እኔ ሙስሊም ስለሆንክ እንደፈለግኩ ማድረግ አልችልም ሙስሊም ወንድሞቼ የኔን ስህተት ካለ መውቀስ አለባቸው እኔ አንዳንድ ሰዎች በጣም የሚያናደኝ ነገር አለ እኔ ኦርቶዶክስ ነኝ ብለው ብዙ ስራ ይሰራሉ ቶፕ ሌቭል ላይ ነኝ እኔ ግሬድ ዋን ኤ ክላስ አንተን እያልኩ አይደለም ኮሜንታተሮችን ነው ኤ ክላስ ይሄ የሀብታምና የድሃ ብሽሽቅ አስመሰልክ እንዴት አንተ ሀብታም አይደለ ከልጅ ጋር ትበሻሽቃለህ መንሱር አልቻልክም ኮሜንታተሮችን እያየሁ ነው ኮመንት አንተ ሀብታም ነኝ ብለህ ታስባለህ የድሃና የሀብታም ብሽሽቅ እኮ በጣም ነው የሚደብረው ነው መንሱሪ የእኛን ነው የምትመስለው አንተ